ትንሳኤውን ጠላው በሚል አጭር ርዕስ የጻፍኩትን ግጥም አነብላችኋለሁ። ውሉን ያገኛችሁ አሳዩኝ እባካችሁ፣ ልተርትረው እስቲ ዳግም ፊታችሁ። መሻቱ ትልቅ ነው እንዳያጠፋችሁ፣ በስርዓት ወልቆ አይኑር በቤታችሁ። እኔ ግብስብስ ነው አይጠቅምም አይጎዳም ብዬ የተውኩት ስጋ፣ እንቅልፍ ነሳኝ ዛሬ አበሳዬን አየሁ፣ አድነኝ ሳልጠፋ። ትንሿን ኃጢአት ስደግም አስሬ ስል ወይኔ ወይ ወይኔ፣ መሸነፍ አቅቶኝ ሳነባ ደክሜ፣ ትንሣኤውን ጠላው ሞቼ ተቀብሬ ስባንን ታስሬ። አሳዩኝ መንገዱን ሂዱና ልከተል፣ ካልሆነ አትንገሩኝ ጆሮዬ ይደፈን። ከስጋ መላቀቅ አቅቶኝ ሳነባ፣ ማን እውነትን ይንገር ማን ከአመል ይጥራ። ስጋ ተሸክሞ አገር ምድር በሞላ ያሞጋግሰኛል ስወርድ ከተራራ። ወንድም ተባልበሉት የዘመኑን ጴጥሮስ፣ የጥንቱን በዝና ሰምቼ በቅቶኛል። በጓዳ የተሰራው መች ተገልጦልኛል፣ ይታየኛል ጥርስ ውስጥ የታኘ ከስጋ። ስንጣሪም የለ ጎልጉሎ የሚያወጣ፣ አየን እንጂ እሱ መችኛ አየ ነው። አንነሳም ነበር ከስሩ ጥለ ነው፣ ከሰማዩ ስፍራ መሬት የወረድ ነው። ወንጌሉን ከእኛ ጋር እንዴት እናዛምደው፣ የምንማረውን ኖረን ካላየ ነው። ተባረኩ።